የሰው እድሜ ሚላ ነበርኩኝ የሰው እድሜ 20 አመት ነበርኩ እግዚአብሔር ሲፈጥር ከመረኝ 20 ነበርኩ ሰው ግን ሄደና አነሰኝ 20 ምን ላርግበታል ደርሰና ማለት ነው ሰላም ብለና ማለት ነው እግዚአብሔር ገረመው እሺ አለ ውሻ ግን መጣ ምን አለ እኔ ይሄን ሁሉ አድሜ ምን ላርግ ነው ለማንም ለአዳሜ ውውስ ልኖር ነው ደጌታይ ሲል 20 አነሳና አስቀመጠለት ቀነሰለት ማለት አህያ መጣ ይሄን ውሻ ሰባል ይሄን ሁሉ ዘመራ 20 ወሰደለት ጅንጀሮ መጣ ከሱ ወሰደ ሰው ደሞ መጣን አራ አነሰ ሲል የጅንጀሮንም የውሻንም ያያንም ሰበሰበና ያዝና ይዳል በቃ ከዛ በኋላ አሉ ሰው እንደ ሰው የሚኖረው 20 አመት ነው ሳያስብ ለሚበላው ሳያስብ ማሚ ዳዲ በቃ ፍሪ ሆኖ 20 ዋን ይኖራል 20 ሲጨርስ የውሻ ይጀምራ ወይ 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 አትንጋኝ ኖር ዘፕራል ይያለ ስለዘሩ ሲቃወም ስለኑሮ ሲከራከር ስለሚስቶ ሲጨቃ ስንት ሞላው 40 40 ላይ ያያ ይጀምራል የናቴ ነገር እንዴት ነው ልጄ በቃ ሸክም በሸክም እናቱን ይሸከማል ጎረቤት ይሸከማል ሰፈር ይሸከማል ይሰራ ይሸከማል ፋይናሊ 20 ሲያልቅ ስንት ሆነ 60 60 ሲያልቅ ስንት ነው የጅንጀሮ ጀመረ ሸባው ይሉታል በቃ ከዛ በኋላ ልጁ አይሰማው ምን ነው አይታችሁ